ሰላም ተምካቼ በተለይ ምንኝ ዞት ሮበት ሰዓት የሚተላልፍላችሁ ኤልቲቪ ሾው የተባለው ፕሮግራም ነው። በዚህ ፕሮግራም ማህበራዊ ኢኮኖሚያዊ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላልፉበት ይታወቃል። እንግዳለኝ እንግዳዬ አቶ ክብሮም በርሄ ይባላሉ። የመጡት ከባይቶና ፓርቲ ነው። እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። አቶ ክብሮም እንኳን ለመጡ። እንኳን ተመለሱ። በጣም አመሰግናለሁ ትሬን ክብሮም እዚህ ድረስ ለመጡ። እኔም አመሰግናለሁ። ከባይቶና ፓርቲ ነው የመጡት። እስቲ አጥራርከው ስሙ መንግዳ ስለሆነ ተወራራሽ የማርኛ ቃል ካለው ምናልባት ምንም ትግግል ነው። ያው ትግርኛ ስለሆነ ነው እንጂ ባይቶና ከትግራይ እስከ ኤርትራ የተለመደ ቃል ነው። ስለዚህ ባይቶ ማለት ሸንጎ በሚል ልንተረጉመው እንችላለን። ወይን ኮንግረስ በእንግሊዝኛው ማለት ነው። እና ቅድም እንዳልኩት በትግራይ አከባቢ ኤርትራ አከባቢ የተለመደ ቃል ነው። በጣም የሚታወቅ ቃል ነው። እስቲ የእናንተ ፓርቲ ለምን ዓላማ ነው የተመሰረተው? ምንድነው ሊሰራ የሚያስበው? ተፎካካሪ ፓርቲ እንደሆነ ረዳለውን ዓላማውን ከስቀመጡልኝ። በጣም ጥሩ። ባይቶና ያው በዚህ አሁን በዚህ በጣም አስቸጋሪ በሆነ ወቅት ነው የተመሰረተው። ባይቶና ነው የመሰረተ። ሰዎችም የተወሰነው ያው አረና ውስጥ የነበርን ነን። ብዙዎቹ ደግሞ ከውጭ የነበሩ ናቸው። ስለዚህ የፓርቲው ዓላማ በተለይ ትግራይ ውስጥ አማራጭ ፓርቲ አማራጭ ሪዮት ዓለም ያስፈልጋል በሚል መነሻ ሐሳብ ነው የተነሳነው። እንዳስብነው በጣም ስኬታማ ሆነናል ብለን እናስባለን። የኛ ስኬት የሚለካውም ህዝቡ ላይ ባለን ተቀባይነት ነው። ከፍተኛ የሆነ ተቀባይነት አግኝተናል። ህዝባችን በጣም በሚገርም ሁኔታ ተቀብሎናል። እኛም ህዝባችን ላደረገልን ድጋፍ ትልቅ አክብሮት አለን። እና አላማችን ትግራይ ውስጥ ዲሞክራሲና ሰላም ፍትህ እኩል የሆነ ኢኮኖሚ ተጠቃሚነት እንዲሰፍን ነው የምንሰራው። በዛ ላይ አስተሳሰቦቻችን ከውጭ የሚመጡ እና የሚኮረጁ ሳይሆኑ ከውስጥ እንደሚታወቀው ያው ረጅም ታሪክ ያለን ህዝቦች ነን። ህዝቡ የራሱ የሆነ በርካታ ታሪክ አለው። ያንን ታሪክ መጠቀም ባለመቻሉ ነው አሁን ላለበት ድህነት የተዳረገው ብለን እናስባለን። ከስያሜው ብንጀምር ባይቶ ህዝቡ ራሱን በራሱ የሚያስተዳድርበት ፍትህ የሚሰጥበት አሰራር አለው። ያ ባይቶ የሚባለው ነው። ስለዚህ እሱ ያለ ዲሞክራሲ ብለን ከግሪክ ምንወስድበት ምንም ምክንያት የለም። ምናልባት ባይቶ ላይ የጎደለ ነገር ካለ ከግሪክም ይሁን ከሮማ ልናመጣ እንችላለን። ነገር ግን መነሻችን እና ትልቁ ነገራችን ትልቁ ራያችን በዛው ባለው ፍልስፍና ነው። ያ ፍልስፍና ረጅም ርቀት ወስዶን አንድ ስልጣኔ ላይ አድርሶን እንደነበረ እንረዳለን። ምክንያቱም ያክሱምን የሚያክል ትልቅ ስልጣኔ በደም ነፍስ አልመጣም እንዲታስቡበት እንደሆነ እና እነዚህ የታሪክ ቅሪቶች የፍልስፍና ቅሪቶች ሰብስበን አሁንም አዲስ ታሪክ መስራት እንችላለን ብለን እናስባለን። ስለዚህ ትልቁ ነገር ምንድነው? ትውልዶች ራዕይ አልባ እንዳይሆኑ በማንነታቸው እንዲኮሩና ራሳቸውን እንዲያቆም ያደርግ ነው ባይቶና። ስለዚህ ረጅም ጊዜ ፓርቲ ነው። ረጅም ራዕይ ሰንቆ እየተንቀሳቀሰ ያለ ፓርቲ ነው። ህዝባችንም ቅድም እንዳልኩት በሰፊው ድጋፍ ያደረገልን ነው። ስለዚህ ስኬታማ መሆናችን የማይቀር ነው ማለት ነው። መልካም። እንግዲህ ከዚህ ከህዝብ ተቀባይነት ጋር እንዳነሱት ደጋግሞ ስላነሱ ነው ህዝቡ ጥሩ እየተቀበለ ነው ብለዋል። ከዋት ምን የተለየ ነገር ልታረጉ አስባችሁ ነው? በህዝቡ ዘንድ ባንድ ጊዜ እንደዚህ ተወዳጅ ልትሆኑበት የቻላችሁበት ምክንያት? አዎ፣ በጣም ጥሩ። እኛና ህዋት ያው ህዋት ተወዳጅ የሚሆንበት በርካታ ምክንያቶች አሉ። ምን ምን? ኦኬ። ያው ህወሓት የሚወደደው በተለይ በትግሉ ነው። በትግሉ ጊዜ ወያኔ ስለሆነ ወያኔያዊ ባህሪው ይወደድለታል። አሁን ብዙ ሰው ከሩቅ ሆኖ ህወሓትን ወያኔ ሲል በተሳሳተ መንገድ ነው። ወያኔ ያው ቀድሞም የነበረ የህዝብ መንፈስ ነው። የትግራይ ህዝብ መንፈስ ነው። የፍትህ የዲሞክራሲ የእንቢተኝነት ወያነ ከሚል ቃል የመጣ ነው። ስለዚህ ይሄ ቀድሞ የነበረ መንፈስ ውሃትም የድርሻውን መወጣቱ በህዝቡ ዘንድ ትልቅ አክብሮት አለው። በሌላ በኩል ደግሞ ህዝቡ የሰጠውን አደራ የፍትህ
እና የልማት ጥያቄ መመለስ አለመቻሉ ያው ጥያቄ ውስጥ የሚከተውና በበርከቶችም የሚያስተቸው ነው እና ከዋት ሚለየን ነገር በጣም ብዙ ነው መሰረታዊ የፍልስፍና ልዩነትም አለን ቀደም ለመግለጽ እንደመከርኩት የኛ ፍልስፍና መሰረት የሚያደርገው በትግራይ እና በትግራይ ውስጥ ያሉ በርካታ አስተሳሰቦችን ማበልጸግ ላይ ነው እነሱን ማውጣት ላይ ነው የህዋ ታሪክ ደግሞ እንደምናቀው ብዙ ነገሮቹ ወደ ማርክስ ሌኒን የሚሄዱ ናቸው እነዚህ ደግሞ ከኛ ውጭ ያሉ ስለሆኑ ከውጭ ወደ ውስጥ ነው የነበረው የኛ ከውስጥ ወደ ውጭ ነው የሚያነው ውስጥ ያሉ የተለያዩ ፍልስፍናዎች ከሃይማኖት መነሻቸው ሃይማኖት ሊሆን ይችላል ግን ለፖለቲካው ከተቀሙ እነዛን አጎልብተን ነው የምንሄደው ማለት ነው መልካም እንግዲህ የርሶ ባልደረባ የሆነው ከርሶ ጋር ተመሳሳይ ስም አለው ስሙን ለጊዜው አልያዝኩትምና በአንድ ቃለ መጠይቅ ላይ ሲነገር እንደሰማሁት የፖለቲካ ምህዳሩ ደና ነው ሰፋ ብሏል አሁን ጥሩ ነው በተለይ ዶክተር ደብረጽዮን ከመጡ ወዲህ ብዙም ያናክል ጫና የለብንምና ደና ነው ብሏል የፖለቲካ ምህዳሩ እንዴት ነው በክልሉ ብርሶ አዎ ማለት ቅድም እንዳልኩሽ መልካም ነገሮችን እናደንቃለን ከየትኛው ማቅጣጫ ይሆኑ መልካም ነገሮች መልካም ነገሮች ናቸው መልካም ነገር መካድ መጥፎ ነገርን መጋበዝ ይመስለኛል ስለዚህ ጓደኛዬም እንደገለጸው የዶክተር ደብረጽዮን መምጣት በጣም መልካም ነው ለትግራይ ህዝብ ማለት ነው ምክንያቱም በርካታ ሰዎች ዘንድም የሚገለጽ ነው የሳቸው ቀናነትና ቁርጠኝነት በዚህ ከባድ ሰዓት በዚህ ፈታኝ ወቅት በጣም እናደንቀው ነው እሳቸውም ሁሉንም አቅፎ ሁሉንም አካቶ ለመሄድ የሚያደርጉት ጥረት በጣም የሚደነቅና ከታሪካችን ውስጥም በጣም ጥሩ ከሚባሉ አመራሮች አንዱ ናቸው ምናልባት ሁለተኛው ሊሆን ይችላል ከአቶ ገብሩ አስራት ቀጥሎ ትልቅ የሚባሉ መሪ ናቸው በትግራይ ማለት ነው አሁን በትግሉ ወቅት የነበረው በጣም አመርቂ ነገር ወያኔያዊ ባህሪ ብለን ምናስበው እኔ ልሙት አንተ ኑር የሚል አስተሳሰብ ነበረ ነገር ግን ከውስኪ በኋላ የመጣው አስተሳሰብ እኔ ልብላ አንተ ሙት የሚል አስተሳሰብ ነውና ይሄ በወያኔም ታሪክ በትግራይ ህዝብም ታሪክ ፍልስፍና ተቀባይነት የሌለው እንደመሆኑ የህወሓት የዶክተር ደብረጽዮን የነ አቶ ጌታቸው እና ሌሎችም መልካምነት እንዳለ ሆኖ በግለሰብ ደረጃ ግን ደግሞ እንደ ፓርቲ ያላቸውን መልካም ፍልስፍና እንዲያጎለብቱ ያለባቸውን መጥፎ ባህሪ ደግሞ ወይም ደግሞ መጥፎ ልማድ እንዲያስተካክሉ አሁን ያለው ወቅት ወሳኝ ወቅት ነው ይሄ የሚያስብለው ምንድነው ህዝቡ ባለውለታ ነው በጣም የትግራይ ህዝብ ምንድነው የህዋት መጥፎ ልማድ መጥፎ ልማድ አንደኛ ራሳቸውን ገልጸውታል ባይ ዘ ወይ ህዋት ራሱን በማየት ምንም ችግር የለበትም ትልቁ መልካም ጎኑም ይሄ ነው ራሱን እስከመጨረሻ ድረስ ይገመግማል ግን ደግሞ በጊዜ ሂደት ያን ችግር እየለመደው መጣ ራሱን ይገመግማል ደግሞ ራሱን አያርምም ስለዚህ ራስን መገምገም አንድ መልካም ነገር ሆኖ ራስን አለማረም ደግሞ ሌላ ችግር ነው ስለዚህ በሰነዳቸው እንኳን የሚገኘው ራሳቸውን የገመገሙት ችግር የሙስና የዚህ የቡድንተኝነት ህዝቡን ደግሞ ፍትህ የመንፈግ መልካም አስተዳደር እጦት ይሄ በሰፊው ህዝቡ ላይ የሚታይ ችግር ነው ስለዚህ እነዚህ ነገሮች ባስቸኳይ መፍትሄ ካልተሰጣቸው ራሳቸውን ወደ ችግር ከቶ ህዝቡንም ሌላ ችግር ውስጥ የመክተት አዙሪት ውስጥ የሚያስገባ በመሆኑ ይህንን ማስተካከል አለባቸው ብዬ አስባለሁ። ስለዚህ ወደ ቀደም ደግሞ ጥያቄያችን ስንመለስ ዶክተር ደብረጽዮን ከመጡ ትንሽ የፖለቲካው ምህዳሩ ደና ነው እያሉኝ ነው አይደለ? ካልተሳሳትኩ ትክክል ነው። ደና ነው ያለው። ትክክል ነው። መልካም። እንግዲህ እርስዎ እንደሚሉኝ የፖለቲካው ምህዳሩ በመቀሌ ወይም ህዋት ባለበት በትክክል በትግራይ ደና ከሆነ ለፖለቲከኞች ወይም ደግሞ ለተቃዋሚ ፓርቲዎች የፖለቲካ ምህዳሩ ሰፍቶ ከነበረ እርሶ የነበሩበት የአረና ፓርቲ ለምንድን ነው እንደዚህ አይነት አጣብቂኝ ውስጥ የገባውና እየተሰቃየ ያለበት ምክንያት? አዎ ማለት ጥሩ ነው ማለት መጥፎ የለም አላልንም ቅድም። ምክንያቱም ጥሩ ነገሩ የተለወጠ ነገር ነው። ሁሉም ነገር አንጻር ሪሌቲቭ ነው። ቀድሞ ከነበረው አሁን የተሻለ ነገር አለ። በህዝቡም ዘንድ አሁን ላለው አመራር ትልቅ ድጋፍ አለ። ከዚህ በፊት በርካታ ቅሬታዎች ነበሩ፣ ወደ አመጽ የመሄድ አዝማሚያዎችም ነበሩ ከዶክተር ደብረጽዮን በፊት ማለት ነው። ከዶክተር ደብረጽዮን መምጣት በኋላ አንደኛ የኢትዮጵያ ፖለቲካ ተቀየሯል። የኢትዮጵያ ፖለቲካ መቀየሩ የትግራይንም ፖለቲካ እንዲቀየር አድርጓል። የትግራይ ፖለቲካ ከፍትህ ጥያቄ ወደ ህልውና ጥያቄ እንዲሸጋገር ሆኗል። በዚህ ምክንያት ያለውን አመራር ደግፎ መሄድ የወቅቱ አጀንዳ ሆኗል። ምክንያቱም ፍትህም ይመጣው ስትኖሪ ነው። እንደ ብሔረሰብ ሊያጠፋሽ የሚመጣ አካል ባለበት አገር
ዶክተር ደብረጽዮንን ወደዛ ልመጣልሽ ነው ወደ ጠየቅሽኝ ጥያቄ ማለት ነው። አሁን ያረና ጉዳይ ሳነሳ አረና በትግራይ ታሪክ አዲስ ምዕራፍ የከፈተ ድርጅት ነው። ሰላማዊ ትግል እንደ ምክንያቱም ከዚህ በፊት የነበረን ታሪክ ይታወቃል። በመሳሪያ ታሪክ ነው ያለን። ስርዓት መቀየር የሚቻለው በመሳሪያ እንደሆነ ነው። ነገር ግን አረና ትግራይ የጀመረው ታሪክ በሰላማዊ ትግል መንግስት መሆን እንደሚቻል መንግስት መቀየር እንደሚቻል አዲስ ምዕራፍ ከፍቷል። በዚህ በጣም ሊደነቅ ይገባል። በርካታ ሰላማዊ ታጋዮችም በዚህ ምክንያት ብዙ ጉዳት እንደደረሱ እኛው ራሳችን ምስክር ነን። ብዙ ጉዳት እንደደረሰባቸው ማለት ነው። ነገር ግን ይሄ ማለት አረና ቀድም ህዋሃት ላይ ችግር እንዳለ ሁሉ አለ እንዳልነው ሁሉ አረና ላይም ችግር እንዳለ ግልጽ ነው። ምክንያቱም አመራሩ ከጊዜ ጋር አብሮ የሚሄድ አመራር መስጠት አለመቻሉ አንድ ችግር ነው ብዬ ነው ማስበውና ይሄ ችግር አጣብቂኝ ውስጥ ከከተቱት ውስጥ አንዱ ነው። የህዋሃት ባሪ አንዱ ሆኖ ማለት ነው። ከውጭም ከውስጥም የሚመጣ ፈተና ነው አረና ያለበት ብዬ ማለት ነው። አረና አባላት ኮሚሉት አቶ ክብሮ በጣም ይቅርታ አድርጉልኝና የአረና አባላቶች ይያሉ ያሉት እርሶ የፖለቲካ ምዳሩ በጣም ጥሩ ነው። የትግራይ ህዝብም ተቀብሎናል በተለይ ዶክተር ደብረጽዮን ከመጣ ይያሉ ነው የርሶም የፓርቲው አባል ባልደረባው እንደዛ ይያለ ነው። ካረና በኩል ግን ምን አክል ጫና ውስጥ እንዳሉ በዚህ ተቃዋሚ በመሆናቸውና ተፎካካሪ በመሆናቸው ብቻ እየደረሰባቸው እርሶ ወደ አመራሩ እየመጡ ነው እዛ ውስጥ እርሶ መግባት የለበትም አመራሩን ሊገመግሙ አይገባም። አመራሩን መገምገም ያለበት ህዝብ ነው። እርሶ ሌላ ተፎካካሪ ፓርቲ ነው ከህዋት ጋር የሚፎካከሩ ካረና ጋር ምናልባት አቻም ይሆኑ ሰዎች ወደ ሚዲያ እየመጡ ፍየሎቻችን ሳይቀሩ የአባላቶቻችን ፍየሎች ሳይቀሩ ታስረውብናል። አሁን ደግሞ በቅርብ ደግሞ እየሰማው ያለውት ነገር በገጾቻቸው አብራ ደስታ ሲጽፍ ያየውት ነገር ምንድነው ቤት ኪራይም እስከምናጣ ድረስ ዋትቅስቀሳ ያረጋብን ነው የሚሉት። እርሶ ወደ አመራር ነገሩ ለኛ ይስጡንና እኛን ገመግባለን ያመራሩን ኔታ ያመራሩን ጉዳይ ተውና አንደኛ ለምን አይቃወሙላቸውም ለምን ድምጽ አይሆኑላቸውም የፖለቲካ ምህዳሩ ለአረና ተዘግቶ ለእናንተ የተከፈተበት ምክንያት ምንድነው? ያው እናንተ ህዋት ስለሆናችሁ ነው እንጂ ጥሩ ምንድነው አገላለጽ ልዩነት ነው እዚህ ጋር ማለት ነው። እኔ የፖለቲካ ምህዳሩ በጣም ሰፍቷል አላልኩም ደና ነው ስላልዊ ነው ደና ነው ማለትና ሰፍቷል ማለት ይለያያል። አሁን አረና ላይ የሚደርስ ነው ግን ጥሩ ነው እየታሰሩ አይደለም ፍየሎቹ ምንም አልተነበ ማለት ጥሩ ነገር ስላለ ማመስገን ያስፈልጋል። ያ ማለት ግን ምንም የሚባል ነገር አለ injustice to anyone is injustice to everyone ነው አንዱ ላይ የሚደርሰው ኢፍትሃዊነት ቀደም እንዳልሽው ሁሉም ላይ እንደደረሰ ነው የሚታሰበው። ስለዚህ ያረና አባላት ላይ ያ እየደረሰ ከሆነ እኛም ላይ እንደደረሰ ነው የሚታሰበው። ሲጀመር ቀደም እንደገለጽሽው አረና መልካም እንዲገጥመውና በትግራይ ፖለቲካም አሁንታዊ እንዲሁም በኢትዮጵያ ፖለቲካም አሁንታዊ ሚና እንዲኖረው ነው ምንፈልገው እንጂ ያጥፊና ጠፊ ፖለቲካ በፍጹም አንቀበልም ማለት ነው። ግን ደግሞ ቀድም የጠየቅሽኝ ጥያቄ አረና ላይ ያለው ችግር ምንድነው ያልሽው ህዋሃት ላይ ያመራር ችግር እንዳለ ሁሉ አረና ላይም ያመራር ችግር አለ። እነዚህ ከውስጥ የሚመነጩ ችግሮች ፓርቲዎችን አጣብቂኝ ውስጥ እንደሚከቱ እኔ ይገባኛል ሁለቱም ጋር ማለት ነው። በሌላ በኩል አረና ተቃዋሚ እንደመሆኑ ከመንግስት አመራር ነው ያለው የባይቶና የርሶ ፓርቲ ፍጹም ነው የአመራር ችግር እንኳን የለበትም በአላል እንደሱም አይባልም። ምክንያቱም ገና ነው እኛ ባይ ዘ ወይ እኛ ባጭር ጊዜ ውስጥ ተቀባይነት አግኝተናል። ስለዚህ ምንሰራቸው ስራዎችም ፈተናዎቻችንም ገና ናቸው። ካሁኑ አልደረሰብንም ማለት ወደፊት አይደርስብንም ማለት አይደለም። አሁንም የሚታይብን የአመራር ችግር ወደፊትም ደግሞ እንትን ለአደጋ አሳልፎ የሚሰጠን ሊሆን ይችላል። በእርግጥ እንዳይሆን ነው የምንሰራው። ህዋሃትም ሆኖ አረና ሌሎችን ፓርቲዎች የኛ አስተማሪዎች ናቸው። ጠንካራ ነገሮቻቸውን እንወስዳለን የደከሙበት ነገር ላይ ደግሞ እኛ እንዳን ደግሞ እንሰራለን። ስለዚህ እኛ ዋናው ነገራችን ምንድነው ህዋሃትም ይሁን አረና ለአንድ ነገር እንዲሰሩ ነው የምንፈልገው። ለአንድ ነገር ከዛ ስለወጣን እነሱ እንደፍላጎታቸው ብለን ምን ተወው አይደለም ሁለቱም ለህዝብ እንዲሰሩ ነው። ሁለቱም ለህዝብ ሰሩ ማለት ዞሮ ዞሮ ለአንድ አላማ መሰለፋቸው አይቀርም። ስለዚህ የሚያጣላቸው ነገር አይኖርም ማለት ነው። እናም ቀደም እንደገለጽኩት ህዋሃት ላይ አፈናው በተለይ በታችኛው ማዋቀር አፈናው እንዳለ ነው። ያ አፈና ያረና አባላት ላይ ጉዳት አስከትለዋል ማለት ነው። እሱ ምናልባት በፓርቲዎቹ በራሳቸው ቢገለጽ የተሻለ ነው። ብዙ መረጃ ስለሌለኝ ማለት ነው። ሚሊዮኖች የሚያምኑት ትግራይ ወንጀለኞችን ደብቃ ይዛለች
ወንጀለኞችን መስጠት አሳልፋ መስጠት አትፈልግም ብለው ያምናሉ። እንግዲህ በቅርብ አቃቤ ህግም ለአቶ ጌታቸው አሰፋ ደብዳቤውን እንኳን ማድረስ እንዳልቻለም በሚዲያዎች የተገለጸበት ሁኔታ ነው ያለው። ለምን ይመስላል እንደ ፖለቲከኛ ይሄ ጉዳይ? አዎ እንግዲህ ኢትዮጵያ የፖለቲካ ቀውስ አንዱ መራፊ አንዱ ማሳያው ማለት ነው። ትግራይ ወይ መቀሌ የወንጀለኞች ምሽግ ሆናለች የሚባል አባባል ፍጹም የፍትሃዊና የህገ መንግስታዊ ነው። ምክንያቱም መቀሌ የህዝብ መኖሪያ እንጂ የወንጀለኛ መኖሪያ አይደለችም። ትግራይም እንዲሁ። ነገር ግን አዲስ አበባ ወንጀለኛ እንደሚኖረው ሁሉ መቀሌም ወንጀለኛ ይኖራል፣ አዳማ እንደሚኖረው ሁሉ መቀሌም ይኖራል። ከዚህ በተለየ የአዳማና የአዋሳው ሳይነሳ፣ የባህር ዳሩና የአዲስ አበባው ሳይነሳ መቀሌ የወንጀለኞች ምሽግ እንደሆነች መወራቱ ሌላ ጥያቄ እንድናነሳ የሚያደርገን ነው። እኛንም ፖለቲካ ውስጥ የከተተን አንዱ ነገር ይሄ ነው። የሀገራችን ኢፍትሃዊ መልክ አንዱ ይሄ ነው። ምክንያቱም መቀሌ ያለ ሰው ወንጀለኛ ሆኖ በተመሳሳይ ፖዚሽን የነበረ በተመሳሳይ ኃላፊነት የነበረ ሰው ደግሞ ጀግና የሚሆንበት ሀገር ምን አይነት የአስተሳሰብ ችግር ቢኖር ነው የሚያስብል ነው። ይሄ በተለይ ፖለቲከኛው ነው የሚመለከተው፣ ህዝቡ እዚህ ውስጥ የለበትም። ፖለቲከኛው አቶ ጌታቸውን ወንጀለኛ ሲያደርግ አብሯቸው የነበሩ አለቆቻቸው እንደ ጀግኖች ሲያወድስ የምንፈልገው ነገር ራሱ ግልጽ አይደለም። ምክንያቱም ጀስቲስ የሚባል ነገር አለ። ፍትህ ማለት ኢኳሊቲ ኦፍ ኢኳልስ፣ እኩል የሆኑ ነገሮች እኩል መሆን አለባቸው። ለምሳሌ እኩል በወንጀል የሚጠረጠሩ ሰዎች እኩል በወንጀል መጠርጠር አለባቸው። ይሄ ፍትህ ይባላል። እኩል ደግሞ በንጽህና መጠራት ያለባቸው እኩል በንጽህና መጠራት አለባቸው። ለምሳሌ መቀሌ በንጽህና መጠራት ያለባት ምክንያቱም የህዝብ መኖሪያ ስለሆነች፣ አዳማ በንጽህና እየተጠራች መቀሌ ደግሞ የወንጀለኞች ምሽግ ናት ሲባል ይሄ ኢፍትሃዊ የሆነ የፖለቲካ ስርዓትን ያሳያል። ሊሉ ያሰቡት በጋራ ነው ጥፋቶቹን የሰሩት ለማለት የመጡ ይመስለኛል አይደለ? በጋራ ነው ስራዎችን ሲሰሩ የነበሩት ነው። ነገር ግን በዚህ በ27 አመት ጊዜ ውስጥ ህወሓት የበላይነት ነበረ ሚል አሳማኝ ነጥቦችም ይነሳሉ። የደህንነቱ ቢሮ በህወሓቶች መያዙ የምኑም የነበሩት ሁኔታ በዚህ ጊዜ ውስጥ ህወሓት የበላይነትን የሚያንጸባርቅ ነበረ ተብሎ ይታመናል። ስለዚህ ህወሓት የበላይነት ሚና ከነበረውና ሲጫወት ከነበረው በረ ያው ግፉንም በበላይነት ይወስዷል ወደሚል መደምደም ያመጣም ነው ወይ? አዎ። ምንድነው አንደኛ ፍትህ ካወራን ህወሓት ነው ባዴ ነው ኦህዴድ ነው ሳይባል ሁሉም በሰራው ወንጀል ነው የሚጠየቀው። ስለዚህ ብዙ የህወሓት ሰዎች ወንጀል ሰርተው ከሆነ የፍትህ ስርዓቱ ራሱ ያመጣቸዋል። የባዴን ሰዎች ሰርተው ከሆነ ራሱ ያመጣቸዋል። ነገር ግን እንደዚህ ሰዎች ኢህአዴግ በሚል ድርጅት አብሮ ሲሰሩ የነበሩ ናቸው። አሁን ኦሮማራ በሚል የድርጅቶች ስብስብ መጨረሻ ላይ የሆነው ነገር ምንድን ነው? ኦህዴድና ባዴን ላይ የነበሩ ሰዎች የዓለማችን ጀግኖች ህወሓት ላይ ነበሩ። ኦሮማራ የድርጅቶች ስብስብ? አዎ፣ ለኔ የድርጅቶች ስብስብ ነው። እንዶም ይሄ ድርጅ የሚለው ቃል አገላለጽ? አዎ፣ ድርጅ በጣም ፍትሃዊ ቃል ነው። እንዶም ከነሱ ባህሪ አንጻር በጣም ፍትሃዊ ቃል እና የለሰለሰ የዲፕሎማሲ ቃል ነው ብዬ ነው የማስበው። ምክንያቱም ሚዲያ ላይ ነው እኮ ያለነው። ሚዲያ ነው ችግር ያለበት ቦታ አረሰውም። እነሱም የሰሩት ስራ ስለሚያውቁ ነው። አንደኛ ይሄ አብሮ የሚያናኑር ነገርም ስላልሆነ ነው ይሄንን የምነግርሽ እንጂ ስሜታዊ ከመሆን አይደለም። ኦሮማራ የሚለው ስብስብ ሲጀመር ከፍትህና ከሰላም ጋርም የተጣላ ነው። ምክንያቱም በአገራችን ውስጥ ከጫፍ እስከ ጫፍ ጥያቄዎች ነበሩ። ጥያቄዎቻችን የነበሩት ኦሮሚያና አማራ ክልል ብቻ አይደለም። በሀገሪቱ እንደ ከጫፍ እስከ ጫፍ እዚህ ነው በማይባልበት ሁኔታ ጥያቄዎች ነበሩ። የፍትህና የመልካም አስተዳደር ጥያቄዎች ማለት ነው። ስለዚህ አላማው ፍትህና መልካም አስተዳደር ማምጣት ከነበረ ሁለት ብሔር ላይ የሚያንጠለጥል ምንም አይነት ምክንያት አልነበረውም። እዛ ላይ ደግሞ ይሄ ኦሮማራ የሚባለው ስብስብ ለብሔረሰቦችስ ምን ያህል ጠቅመዋቸዋል ብለን ስናስብ ምንም የጠቀማቸው ነገር እንደሌለ ነው ማለት ይመረዳው። የዚህ ሁሉ ላቋርጦት ነው። በድጋሚ ቅርታ ጠይቃለሁ፣ ላቋርጦት ነው። እንግዲህ ኦሮማራ ተብሎ የሚታሰበው እርሶ ድርጅት ይበለው ቃሉን ተጠቀሙ ነው የሚደሰደኝም ነበር። ግን ይሄን መግለጽ ሚዲያ ስለሆነ ብዙ ሰዎች ስለሚያዩት ጻላትም ይወጣል ባይቶ ይሄን ፕሮግራምና
ምናልባት በሽቀው ይሆን እርሱ የኦሮማራ ጥምረት ነው እኮ አይደለም ሲሰራ የነበረውን ግፍ ወንዶች ሲደፈሩበት የነበረውን ሴቶች በፍትህ ሊዳኙ ሲገባ ሲደፈሩ በዛ አይነት ርካሽ ሁኔታ ሲደረጉ የነበረውን ስርዓት አንኮታክቶ አንባገነነትን የጣለው ኦሮማራ ነው የዱርየም ነገርም አልነበረም ይሄም ያሳየው እርሱ በጣም ተቆጥተዋል በሽቀዋል ምክንያቱም በጣም ስሜታዊ የሆኑብኝ ስለሆነ ኦኬ በጣም ጥሩ ስሜታዊ መሆን ትክክል ባይሆንም ኦሮማራ የሚባለው ስብስብ ህዋትን አላጠፋም አሁንም እርግጠኛ መሆን ያለብሽ እስከሚገባኝ ድረስ የሚፈልገው አንድ ጊዜ ነው ነገር እስከሚገባኝ ድረስ የሚፈልጉት አንድ ሰው አቶ ጌታቸው አሰፋ የሚባሉ ሰዎች ናቸው ሌሎቹ እዛ የመሸጉበትና የሚቆጡበት እርሱንም ጨምሮ እንዲ በነዴት የሚበግኑበት ምክንያት ምንድነው ኦኬ በጣም ጥሩ እየተናደድኩኝ መሆን ያልገባኝም ምንድነው አሁን ፍታዊ ነገሮችን ነው ምናነሳው እሺ ኦሮማራ የሚባለው ስብስብ ሲጀመር በአንድ ሀገር ውስጥ ሁለት ብሔረሰብ ጠርቶ መሰባሰብ ጤነኛ አካሄድ አይደለም በብሔረሰብ ነው የተሰባሰቡት ስለዚህ ሌላኛው ላይ ሎጂካል ነው መንገድ የተቸው ይባኩ ሎጂካል ነው ይሄ ሎጂካል ነው ምክንያቱም አሁን ስልጣን ላይ ስላሉ ምንፈራቸውም አይደሉም ምክንያቱም ዲሞክራሲ ለማምጣት ነው የምንታገለው ዲሞክራሲ ለማምጣት የምናደርገው ትግል ደግሞ የሚያስፈልግ መስዋዕትነትም ለመክፈል መዘጋጀት ያስፈልጋል ማለት ነው ባህሪያቸውም አውቀን ስለጨረሰን ምንም ችግር የለውም ወነታው ግን መነገር አለበት አንደኛ ህዋትን አንኩታክቷል የተባለው ነገር ስተት ነው እኔ ህዋትን አጠናክረዋል ህዋትን ሳይሆን አምባገነን ስርዓቱን ህዋትማ እንደ ድርጅት እኮ አለ አሁንም ምናልባት እሱን የኔ እንትን የአማርኛ ግድፈት ከሆነ ይቅርታ ያድርጉልኝ ነገር ግን አምባገነን ስርዓት ነበረ ይሄንን ኢሃዲግም ራሱ አምባገነን እንደነበረ ጫቋኝ እንደነበረ ደብዳቢ እንደነበረ በስናይፐር ሲቀጠቅጥ ህጻናትን ሳይቀር ሲቀጠቅጥ የነበረ በደም አበላ ነክሮ የነበረ ስርዓት እንደነበረ እኮ ይሄን አይክድም ስለዚህ ያንቅስቃሴ ኦሮማራ የሚባለው እንቅስቃሴ እርሱን ያስቆጣውታል ወይም ይናደዱበታል ወይም አይወዱትም በሚለውና አስቀምጠው እንጂ አምባገነን ስርዓትንማ አስወግዷል ይሄው እርሱ እኮ አሁን አቶ ክብሩ እርሱ እኮ አሁን እየተናገሩ አንፈራም እኮ አሉኝ አሁን እኔ አንፈራም ሲሉ ይደሳለኝ ኦኬ ጥሩ ነው ስለዚህ ዲሞክራሲ አለ ማለት ነው በዲሞክራሲ ምንም የሚባል ነገር አለ የማጆሪቲ ሩል ማይኖሪቲ ራይት የሚባል ነገር አለ ብዙሃን በደምስ መንግስታቸውን ሊመርጡ ይችላሉ እነዚህ ማይኖሪቲስ ደግሞ ህዳጣን መብታቸው የሚከበርበት ነው ዲሞክራሲ ማለት ስለዚህ ኦሮሞና አማራ ተደምሮ ብዙ እንኳን ቢሆን በዛ መንገድ መንግስት እንኳን የሚመረጥ ቢሆን የህዳጣንን መብት ማስከበር እና ማክበር ግዴታ ነበረባቸው ነገር ግን ቀድም ያልሽው ኦሮማራ የሚባለው ስብስብ ህዋት ስላላጠፋ ሳይሆን ያ ሌላ ወነታ ሆኖ ለኔ የሚገባኝ ኦሮማራ ህዋት ማጠናከሩ ነው ጭራሽ ከህዝብ ወገን ያለበረችው ህዋት ህዝብ አብሮት እንዲሰለፍ ለህልውናው እንዲወጣ አድርገዋል ብዬ ነው ማስበው ምናልባት ባንቺ ግምገማ አጥፍቷት ከሆነ ደግሞ ያው የሚጣራ ነገር ነው የሚሆነው ነገር ግን በዲሞክራሲ አይን ስናያቸው የኔም ቁጣ የሚነሳው ዲሞክራት ስላልሆነ ዲሞክራሲ ስለሌለበት ነው አካሄዱ ላይ አካሄዱ ሁለት ትልቅ ብሔረሰብ አቅፈን ሌላውን ጨፍልቀን መኖር እንችላለን የሚል ሐሳቤ በጣም አደገኛና የማይቻል አደገኛ ከመሆኑ በተጨማሪ የማይቻል ስለሆነ ነው ምክንያቱም የቁጥር ፖለቲካ የሚሰራበት ዓለም ላይ አይደለም ያለ ነው አንደኛ ፍላጎታችን ዲሞክራሲ ከሆነ ዲሞክራሲን በአግባቡ ያልተረዱ ጨፍላቂዎች ናቸው ይሄንን የሰሩት ማለት ነው በሌላ አገላለጽ ደግሞ እነዚህ ሰዎች ቁጥር አብስቶ ስለመጡ ሌላውን መጨፍለቅ እንችላለን ብሎ ማሰባቸው ምድር ላይ ካለው ሁኔታ እየተጣሉ መሆኑን ነው የሚያሳየው ስለዚህ በዲሞክራሲም አይን ሲታዩ ኢዲሞክራት ናቸው በእውነታውም ዓለም ሲታዩ ብዙ ቁጥር ያለው ህዝብ ትንሽን ቁጥር ጨፍልቆ የሚኖርበት ዓለም ላይ አይደለም ያለ ነው ማለት ነው ስለዚህ በሁሉም መመዘኛ ካደረሰውም ጥፋት አንግል ሲታይ ኦሮማራ የዱርዬ ስብስብ ነው ሲባል በጣም ቀላል ቃል ነው ምናልባት ጊዜ የሚያወጣው በርካታ ፕሮፋይል እንደሚኖረው እገምታለሁ ያንን ለጊዜ ሰጥተን አቶ ጌታቸውን በተመለከተ ያነሳሽው ምንድነው አቶ ጌታቸው አንድ ግለሰብ ናቸው የኛ ትኩረት መሆን ያለበት ጠቅላላ ስርዓቱን ይመለከታል ጠቅላላ ስርዓቱ ሲባል ደግሞ አሁን ስልጣን ላይ ያሉ ሰዎችም ይጨምራል አቶ ጌታቸው አንድ ብለን ካሰብን ሁለት ሶስት ብለን ስንሄድ አሁን የለውጥ አራማጆች ነን የሚሉ ሰዎች በዚህ ረድፍ ውስጥ እንደሚገኙ ምንም ጥያቄ የለውም ስለዚህ አሁን መባል ያለበት ጉዳዩ የፍትህ ነው ወይስ የጉልበት ነው የሚለው ነው የጉልበት ከሆነ ያው ጉልበት ያለው ጉልበት የሌለውን እያስገበረ ይከተላል ማለት ነው የፍትህ ከሆነ ግን በዳይና ተበዳይ የራሱ የሆነ ቦታ ይኖረዋል ማለት ነው ስለዚህ አቶ ጌታቸው ለብቻ ጠርተን ማውራታችን እዚህ ጋር ምንም ትርጉም የለው ምክንያቱም አቶ ጌታቸው አንድ ሰው ነበር እንጂ ሁሉም ሰዎች አልነበሩም ያደገም ይባል ስርዓት ከቀበሌ እስከ ፌደራል
የራስ የሆነ ማዋቀር የራስ የሆነ ሲስተም የነበረው ነውና አንድ ሁለት ብለን ማንጨርሳቸው በርካታ ሰዎች እዚህ ውስጥ እንዳሉ ይገባኛል። በትልቁ ደግሞ አሁን ለውጣ መጣ ነው የሚሉ ሰዎች እዚህ ውስጥ ለረጅም አመታት ተዋናይ ዋና ተዋናይ የነበሩበት በመሆኑ አያስከደንም። አሁን ሊያስከደን የነበረው አንድ ነገር አለ። እሱም ይሄ ብሔራዊ መግባባትና እርቅና ፍቅር የሚባለው ነገር በእውነት ደርግ ሲያሾፍ የነበረው ነገር አስተባብሶኝ እርሶ ወንበዴዎቹ ወመኔዎቹ ዱርዮቹ ያለ አልቀረለትም ከመባረር አልቀረለትም ልክ እንደዚህ በዚህ ቋንቋ ነበር ይገልጽ የነበረው አይደለ? ካልተሳሳትኩ ወያኔን ይገልጽበት የነበረው መንገድ የውጣቶቹን ቅስቀሳ ይገልጽበት የነበረው ትጥቅትግን ትግሉን ሲያጣጥበት የነበረው መንገድ እሱ የተጠቀሙት ቋንቋ ነው። እንደነገርኩት ያን ስርዓት ጥሎ ህልም በሚመስል ሁኔታ ታግሎ ተቀመጠ። አሁንም ተመሳሳይ ሁኔታዎች ነው የተደረጉት። ትንሽ ወጣ ስላልብኝ ወይም ደግሞ ከአውነታው ጋር ማይድ ንግግር ስለተናገሩ ነው አምባገነን ስርዓት እንደነበረ እርሶ ይክዳሉ። በዚህ በነበረው ጊዜ ላይ ኢህአዴግ አምባገነን አልነበረም ብለው ይክዱኛል። ይሄን እኮ ራሳቸው ህዋቶችም እንኳን እኔ አቶ ጌታቸውን ሳናግራቸው እርሳቸውም እንኳን አልካዱኝም። እርሶ በቃ አዲስ ካድሬ መሆኑት ነው ማለት ነው። ዶሮ ለሁን ምንድን ነው መሰለሽ አሁን ነበረና አለ በሚለው ላይ ማልስማማው ነገር ነው። አሁን አንድም ንግግሬ ላይ የህዋህተም የያደግም ጠበቃ ለመሆን አልሞከርኩም። የኔ ጥብቅና ፍትህ በተመለከተ ነው። ፍታዊ የሆነ አካሄድ ሊኖረን ይገባል ነው። ወንጀለኛን በተመለከተ ፍታዊ እንሆን ነው። አንዱ ወንጀለኛ ንጹህ፣ አንዱ ወንጀለኛ ደግሞ ወንጀለኛ የሚሆንበት ወይ ደግሞ ተወቃሽ በሚሆንበት አካሄድ ሌላ ትርጉም ነው የሚሰጠው ነው እንጂ ወንጀለኞቹን ለመጣበቅ አይደለም። የነሱ ጠበቃ አይደለም ሲጀመር። ነገር ግን በአይናችን እያየን ግዙፍ ስልጣን የነበራቸው በዛው በ27 አመት በሚባለው ጊዜ ግዙፍ ስልጣን የነበራቸው ሰዎች በጀግናው ረድፍ፣ ሌሎቹ ደግሞ በዛው አከባቢ የነበሩ ሰዎች ደግሞ በወንጀለኛና በተፈላጊ ረድፍ ተሰልፈው ሲታይ ይሄ አቶ አብዲ እንዳሉት ከፍየለዋ በላይ ነው የሚያስብል ነው። ግልጽም ነው ለማንም ማለት ለተራ ሰው ግልጽ ነው እንኳን ለፖለቲካን ለሚከታተል ሰው። ይሄ ጉዳይ የፖለቲካ ሳይሆን የብሔረሰብ ጉዳይ መሆኑ ለማንም ግልጽ ነው። የተወሰኑ የብሔረሰብ አባላት በስልጣን ላይ የነበሩ የብሔረሰብ አባላት ንጹህ ናቸው፣ እንደውም ለውጥ አምጪ ናቸው። በዛው አካባቢ የነበሩ የአንድ ብሔረሰብ ሰዎች ደግሞ ወንጀለኞች ናቸው የሚለው ካተጎሪካል የሆነ አካሄድ ትርጉሙ ለማንም ግልጽ ነው፣ በተለይ ለተጠቂዎች ግልጽ ነው። ስለዚህ የተጠቂና ያጥቂ ፖለቲካ እንዲቆም ካስፈለገ ምናልፍበት መንገድ ወይ በፍትህና በርቅ መሆን አለበት ወይ በርቅ መሆን አለበት ወይም ደግሞ በፍትህ መሆን አለበት። ፍትህ ነው ከተባለ ያው ሁሉም ወንጀለኞች እኩል ናቸው በሚል መስማማት አለብን። በርቅ ከተባለ ደግሞ አጥፊዎች ያው ይቅርታ የሚጠይቁበት ስርዓትና በራሱ መንገድ መሄድ መቻል አለበት እንጂ ይሄ ለያይቶ መሄድ መልእክቱ ግልጽ ስለሆነና አደገኛ ስለሆነ ነው እኔ የሚመለከተ እንጂ የህወሓት ወይም የኢህአዴግ ጠበቃ ስለሆንኩኝ አይደለም። አቶ ክብሮ አባኮ እኔ በጣም እውነት ስለምወድ ነው። እርሶ በነበሩበት ወይም በሚያስተውሱበት ለፖለቲካ አቅም በደረሱበት ሁኔታ ህወሓት የበላይነት አልነበረም ወይ? ይህንንም እኮ እነሱም እኮ ራሳቸው ይክዳሉ ወይ? በስልጣን የበላይነቱን ይዘውት አልነበረም ወይ? ሌሎቹንስ ለጥቅማቸው እንዲላላኳቸው ሲያደርጉ አልነበረም ወይ? ይህንን ብቻ እንነጋገረን። መላላክ እኮ በራሱ ወንጀል ነው፣ ትልቅ ወንጀል፣ ለዛውም ማለት ነው። አውቆ ለጥቅሙ ሲላላክ የነበረ ሰው አይ አሁን ተልኬ ነው እንጂ ያኔ ንጹህ ነኝ ቢል ማን ነው የሚያምነው? ለአቅመ አዳም የደረሰ 18 የሞላው ለዚያ ደግሞ ዶክተርና ፕሮፌሰር ከፊት ለፊቱ ያስቀመጠ ሰው ስላላክ ነበረ ካለ ነበርኩኝ ካለ ማን ነው የሚያምነው? ይሄ በፍትህ ቋንቋ ዋጋ የሌለው ነገር ነው። ስለዚህ ላኪሚውን ተላላኪ በፍትህ በሚሰጠው መንገድ የራሱ ዋጋ ያገኛል እንጂ ላኪው ወንጀለኛ ተላላኪው ደግሞ ጀግና መሆን አይችልም። ኢትስ ኦኬ። የትግራይ አትሊስት የትግራይ ይቅርታ አድርጉልኝ፣ የህወሓት የበላይነት እንደነበረ ከተማመንን እንኳን በቂ ነው። አሁን ችግር እየሆነ ያለው የፖለቲካው ነው። አላማው ኦሮማራ በሚል ስብስብ ማንን ማጥቃት እንደነበረ ለሁላችንም ግልጽ ነበር። ስለዚህ እየተቆጣን ያለ ነው እንደ ህወሓት ሳይሆን እንደ ትግራይ ተወላጆች የሚያስቆጣ ኦሮማራ የታሪክ ክስተት ተፈጥሮ አብራርተው ያስቀምጡልኝ እባክዎት አቶ ክብሮ ስለሚጠቅመን ነው። ኦሮማራ በትግራይ ህዝብ ላይ አመጣ የሚሉትን ቁጣ ቁጭ አድርገው አስቀምጠው ይንገሩ። ምንድን ነው ያደረግ? በዛ ጉባኤ ውስጥ ነበርሽበት መሰለኝ። እና ምንድን ነው ይሄ? ግልጽ ነው፣ ለማንም ግልጽ ስለሆነ ነው ሲጀመር። ይሄ ማለት ህጋዊ ያልሆነ ያልተቀደሰ ጋብቻ ምንን ለማምጣት ነበር የታሰበው ብለን ስናስብ ግልጽ ነው፣ ግልጽና ግልጽ ነው። ህወሓትንም ለማጥፋት አይደለም የታሰበው፣ የትግራይን ህዝብ ለማጥፋት
መሰረት ያደረገ አንድ ሁለት ሶስት ይያሉ ቢያንስ ሶስት ምክንያቶችን ያስቀምጡልኝ። ትግራይን ህዝብ ለማጥፋት ነው ይሄ የተፈበረከው ካሉኝ ከዛ የሚያስማማንን ነገር እንነጋገር። እኔ ግን የሚገባኝ አምባገነን ስርዓትን ለማስወገድ ያ ስርዓት አምባገነን ነበር። ሴቶችን ይደፍሩ ወንዶች ተደፍረዋል በወንድ ሳይቀር እስር ቤት ውስጥ አላግባብ ሰዎች ተደብድበው ነበር ሞተዋልም። ስለዚህ ያንን ለመቃወም ነው እንጂ የትግራይ ህዝብ ላይ በዘራጠፋለው የሚል እንቅስቃሴ ከነበረ ምናልባት እርሶ ያቆይኩናል ከኔ ተሻለ አንድ ሁለት ሶስት ብለው ተስቀምጡ። ይሄ ያው ግልጽ ነው ብዙ ማስረጃዎች ማቅረብ ይቻላል። እሺ አንድ ሁለት ሶስት ቀደም ያልሻቸው እንደዚህ ወንዶች ተደፍረዋል ሴቶች ተደፍረዋል የሚለው ነገር እንግዲህ ያንቺ ሐሳብ ነው ያንቺ ያየሽው ነገር ሊሆን ይችላል። አይ ወጥተው እኮ ነው የተናገሩት ሰው። አዎ እነሱ ስለተናገሩ ብቻ እውነት ነው ማለት አይደለም ወይም ደግሞ ስላልተናገሩ ግፍ አልተፈጸመ ማለት አይደለም። አሁን ግፍ ነበረ በሚል ተስማምተናል። በአገራችን ውስጥ ግፍ ነበረ ከጫፍ እስከ ጫፍ። አንድ ቦታ ኖሮ ሌላ ቦታ ላይ ጥሩ ነገር አይደለም የነበረው። ስለዚህ ሁሉም ቦታ ላይ ችግር ከነበረ ለሁሉም የሚሆን መፍትሄ ማበጀት ነበረብን። ይሄ የፖለቲካው የቤት ስራ መሆን ነበረበት እንጂ የተወሰነውን ህብረተሰብ ክፍል እንደ ታጋይ የተወሰነው ደግሞ እንደ ጥፋተኛ ወደ ኋላ አልመለሰውት ነው። እንደገና ጥያቄውን እየሳቱ ነው አቶ ክብሩ። የትግራይን ህዝብ ለማጥፋት ነው ያስባሉትን ሶስት ነጥቦች ቢያንስ ነው ይፈልጋሉ ያስቀምጡ። እሺ ይሄንን ማስረጃ ላምጣለሁ። እሺ አንደኛ ኢሳት አሁን የለውጥ አርበኛ ከሆነው ሚዲያ አንዱ ኢሳት ነው። ኢሳት ውስጥ የነበሩ ትልልቅ ፖለቲከኞች ደግሞ በአገራችን የፍኖተ ካርታ ቀያሾች እንደሆኑ በአደባባይ የተናገሩ ነው። መንግስትም ይሄ አለመሆኑን አላስተባበለም። ስለዚህ ያላስተባበለው ነገር እንደ ሀቅ እንወስደዋለን ማለት ነው። እዛ ጋር የተገለጸው ነገር በቪዲዮ ስለሆነ ግልጽ ነው። 95 ሚሊዮን ህዝብ 5 ሚሊዮን የትግራይ ህዝብ ማጥፋት እንዳለበት አማራ ውስጥ የተነበረ ኢሳት እዛው ውስጥ እንዳለበት ነው የሚገባኝ። የዛው ስብስብ አንድ አካል ነው። ምክንያቱም የሚታየው ብቻ አይደለም አሁን ማየት ያለብን የማይታየው ጋብቻም ማየት መቻል አለብን። ስለዚህ ኦሮማራ እዚህ ውስጥ ኢሳት ከሌለ ማንንም አልነበረም ማለት ነው። እና በተቃውሞው የነበሩ ኃይሎች የኦሮሞና የአማራ ኃይሎች ተሰባስበው የፈጠሩት ጊዜያዊ ሽርክና ነው። ያ ጊዜያዊ ሽርክና አሁን በህይወት ያለ አይመስለኝም። ምክንያቱም የጋራ ጣላት እንጂ የጋራ ወዳጅ ስላልነበረው በጊዜ ሂደት ራሱ ተፈረካክሶ የጠፋ ነው የሚመስለኝ። እንደውም ያስፈራው እርስ በርሱ እንዳይባላ የሚያስፈራ ታሪክ ነው ያለውና አሁን የትግራይን ህዝብ ለማጥፋት የተደረገ ጥረት አልነበረም ብለን ካሰብን ከነበረው ሁኔታ ጋር መጣላት ነው። አንደኛ ይሄን ያነሳውልሽ ነገር አለ ኢሳት። ሁለተኛ ደግሞ በሁሉም የኢትዮጵያ ቴሌቪዥን ጣቢያዎች በተመሳሳይ ሰዓት እንዲለቀቅ የተደረገ ዶክመንተሪ አለ። እዛ ዶክመንተሪ ውስጥ ያም ሌላ የኦሮማራ ዶክመንተሪ ነው። እዛ ውስጥ የነበሩት ምንድናቸው? ተበዳዮቹ ኦሮሞና አማራ እየተመረጡ ተበዳይ ሆኖ ተውነዋል። በዳዮቹ ደግሞ ትግርኛ ተናጋሪ እንደሆኑ ተነግረዋል ማለት ነው። በዚህ ድራማ ውስጥ ያለው ስህተት ምንድነው? ሰዎቹ ተበድለው ሊሆን ይችላል። ነገር ግን እንደ ኢትዮጵያ ከሆነ ያሰብነው ያለ ነው፣ እንደ ኦሮማራ ከሆነ ትክክል ነው። እንደ ኢትዮጵያ ከሆነ ያሰብነው እዚህ ውስጥ የተበደለ አፋር፣ የተበደለ ወላይታ፣ የተበደለ የትግራይ ሰው ማምጣት ይቻላል። የተበደለ የትግራይ ሰው አናቀም ብለው ቢያስቡ እንኳን እኛ ልንተባበራቸው ነበር። ብዙ የትግራይ ሰዎች ብዙ በደል ደርሶባቸው እዚህ ድራማ ውስጥ መከተት ይችሉ ነበር፣ ለፊልሙ ፍትሃዊነት ሲባል ማለት ነው። በሌላ አገላለጽ ከበዳይ ወገን ትግርኛ ተናጋሪ ብቻ የሆነበት ድራማ የሚታሰብ አላማ ስላለ ነው እንጂ በዚህ ሀገር ትግርኛ ተናጋሪ ብቻ ነው የነበረው በዳይ በሚል ልንስማማ አንችልም። ምክንያቱም በየክልሉ አማራ ክልል ብንሄድ ባዴን እንደ ገዢ ነው የነበረው፣ ኦሮሚያ ብንሄድ ኦህዴድ ገዢ ነው የነበረው። ስለዚህ ህዝቡን ወርደሽ ብትጠይቂው አንድ የኦህዴድ ባለስልጣን አልበደለኝም የሚልሽ አይደለም። ስለዚህ በደሉ የጋራ ከነበረ በዳዮችም የጋራ ነበሩ፣ ተበዳዮችም የጋራ ነበሩ። ነገር ግን ፊልሙ የራሱ አላማ ስለነበረው ማጥፋት የሚፈልገው ኃይል ስለነበረ ፖለቲካ ኃይል ብቻ ሳይሆን ህዝብ ስለነበረ ያ ድራማ እንዲተወን ተደረገ። ደስ የሚለው ነገር የኢትዮጵያ ህዝብ ረጅም ጊዜ አብሮ በመኖሩ ምክንያት ይህንን ጥሪ አልተቀበለም። ብዙዎቻችን ለኢትዮጵያ ህዝብ ያለን ክብር ከዚህ መነጫል። መንግስት እንደነገረው ቢሆን ኖሮ በነገታው ጎረቤቱን ማረድ መቻል ነበረበት። ነገር ግን እኔ እንዳየሁት ራሱ ብዙ ሰዎች አዝነዋል ይሄ ድራማ ለምን ተሰራ። ምክንያቱም እውነታውን የሚያሳይ አይደለም። ሰው በነበረበት ስሜት ይህንን ማድረግ ሩዋንዳ ላይ ከዚህ በላይ አልተሰራም። ስለዚህ ያልጠፋ ነው በእግዚአብሔርና በህዝቡ ኃይል ነው እንጂ ያለው ስብስብ ቀደም የድርዮች ስብስብ ያልኩት ይህን ህዝብ ለማጥፋት ተነሳስቶ እንደነበር ምንም ጥያቄ የለውም። የኛም ትግል የስልጣን ትግል አይደለም፣ ከዛ የላቀ ነው። በነበረው የፖለቲካ ሁኔታ ከስልጣን ትግል ወደ ህልውና ትግል ከፍ ያለ ነው ማለት ነው። ለዚህም ነው አቋማችንን ግልጽ እያደረግን ያለ ነው።
ይሄ ማለት ግን ህዋትን ለመከላከል ወይም ደግሞ ከህዋት ፍቅር የሚነሳ አይደለም። ግልጽ የሆነውና መሬት ላይ ያለው ነውነታ የሚያሳይ ነው። ስለዚህ ከዚህ በመነሳት ህዝቡ ቢቆጣና ከዛ በላይ ቢሰማው ምንም የሚገርም ነገር አይደለም። እና አሁን ለውጥ መጥቷል የሚለው ነገር መሰረት እንደሌለው ጭራሽ ብዙዎችን አደጋ ውስጥ የከተተ አካሄድ እንዳለ ማንም ሰው መረዳት ያስፈልጋል በሚል መስማማት ያለብን ይመስለኛል።